ይሄ ጦርነት ለማንም አይጠቅምም። ምክንያቱም ከአገር ጋር ነው እየተጣሉ ያሉት ንሶች፣ ከፓርቲ ጋር አይደለም ወይም ከሌላ አካል ጋር አይደለም፣ ከኢትዮጵያ ህዝብ ጋር ነው ጦርነት የከፈቱት። ስለዚህ ይሄ ደግሞ ከኢትዮጵያ ህዝብ ጋር ከፍተ ልታሸንፎ የምትችለው አይደለም። እና ነጌታቸው ረዳ የሚገባቸው ሰዎች ባይሆኑም በሶስት ሳምንት ውስጥ መከላከያ ምን አይነት ክንድ እንዳሳረፈባቸውና ጉድጓድ ለጉድጓድ ይሄዱ እንደነበር ይታወቃል። የሚደመሰሰው ተደመሰሰ፣ እጁ የሚሰጠው የምትሰጠ። እነዚህ ሰዎች አሁንም የተያዙትም ይሁን የተደመሰሱት ደፋር ሆነው ወይም ጀግና ሆነው አይደለም፣ አንድ ሽጉጥ እንኳ ሳይዙ ነው በሙሉ የተያዙትና የተደመሰሱት። እያሳለቁ ያሉት የድሃ የትግራይ ገበሬ ልጅ ነው። ስለዚህ ይሄ መቆም አለበት። በተለይ አሁን አሳሳቢው ነገር የረሃብ ጉዳይ ነው። ስለዚህ በትግራይ ያለው ሁኔታ በጣም የከፋ ነው። ከዚህ እንግዲህ እየባሰ ነው የሚሄደው። እንግዲህ ፈጣሪ ምን እንደሚያመጣ አይታወቅም። ነገር ግን መንግስት ከሰሞኑ መግለጫ አውጥቷል። ጠንካራ መግለጫ ነው። ከየአካባቢው ሰዎች መከላከያ ሰራዊቱን ለመቀላቀል በፍላጎትና በፈቃደኝነት ተማዋል። እንግዲህ ቁጣው፣ የህዝብ ቁጣ ከጫፍ ጫፍ ግሏል። ስለዚህ በአስቸኳይ በፍጥነት እንግዲህ በመንግስት በሚወስደው እርምጃ ከዚህ ከሽፍታው ቡድን የትግራይ ህዝብ ተገላግሎ ነፃ ወጥቶ ወደ ነበረበት ወደ ሰላማዊ ህይወት ይመለሳል የሚል እምነትና ተስፋ ነው ያለን እና አሁን ያለው ሁኔታ ግን እጅግ አስከፊና አስፈሪ ነው። ምናልባት ከቢቢሲ ሀርቶ ጋር ቀደም ሲልም አንተ ለመነካካት የሞክርከው የድርጅቱ ወይ ደግሞ የቡድኑ ቃል አቀባይ ጌታቸው ረዳ እርስ በርስ የሚጣረሱ ሀሳቦችን በተለይ በኢትዮጵያዊነትን እንዴት እንደሚገልጸው በአንድ በኩል ምን ይመስላል፣ በሌላኛው በኩል ምን ይመስላል የሚል እርስ በርስ የሚጋጭ የማይጣጣም ምን ያህል እስካሁን ሲወራ የነበረው ውሸት መሆኑን በተግባር ያሳየ ቆይታ እንዳደረጉ ነው። ወደ 23-24 ደቂቃ ነው ሙሉውን ስለተመለከትኩት ማለት ነው። ከዚህ አንጻር በአማራ ክልል በአፋር ክልል የተፈጸሙ ችግሮች አሉ። በእውነት እናንተ የትግራይ ክልልን ጥቅም ለማስጠበቅ ከሆነ ለምንድን ሌላ ክልል የገባችሁት ብሎ ሲጠይቀው አሳማኝ ያልሆኑ ምላሾችን ነበር ሲመልስ የነበረው። ምክንያቱም የአማራ ክልል የአማራ እንደው ራሳቸው ባሉት ያው ከአሁን በፊት በነበረው ድንበር እንኳን ቢሆን ከትግራይ ክልል ውጭ ወጥተው ህዝብን የማፈናቀል የመግደል መብት እንደሌላቸው ይታወቃል። ግን እንደዛም ሆኖ ድርጅቱ እንደዚህ አይነት ስራዎች እየሰራ ያለበት ሁኔታዎች እንዳሉ የተመላከተበት ሁኔታዎች አሉ። አንዱ ከዚህ ጋር ተያይዘው በአፋርም በአማራ ክልልም ያደረሰው ግድያ፣ መፈናቀል እንዴት ነው የምትመለከተው? እሱ አይ ምን መሰለህ የሆነ ብለው ነው እነዚህ ሰዎች ለትግራይ ህዝብ እኮ አሳቢ አይደሉም። በፊትም እኮ ሀውዜ ላይ የፈጸሙት ድርጊት አለ። አሁን እንደውም ኩያ ላይ አካባቢ ይመስለኛል አንድ የሆነ የጦር ካምፕ ላይ ሲቪሊያንን አስረዋል። እና በጣም ብዙ ሰዎች ናቸው የታሰሩት። ስለዚህ የኢትዮጵያ አየር ኃይል ወይ በድሮን በተለያየ መንገድ ብቻ በከባድ መሳሪያ ያ ቦታ እንዲመታነ ሰላማዊ ተጨፈጨፈ ለማለት ነው እንደዛ ያደረጓቸው። እነዛን ሰዎች ያሰሯቸው ግን ጠላት ባንዳ ምናምን እያሉ ነው። ከእነሱ የበለጠ ባንዳ የለም። ሁለተኛ ይኸውልህ 240 ህጻናት ጭምር በአፋር ተገለዋል አለ። ይሄ አጸፋዊ እርምጃ እንዲወሰድና የነሱ ፕሮፓጋንዳም ይጮሁታል። ያንን ለማድረግ ያለመ ነው። እነዚህ ሰዎች የማንም ጠላት አይደሉም። የትግራይ ህዝብ ጠላት ናቸው የምንለው ደጋግመን ለዚህ ነው። ምክንያቱም ሆነ ብለው ነው ይህንን እያደረጉ ያሉት። ሆነ ብለው እና አንድ ነገር እንዲፈጸምና በትግራይ ተወላጁ በሌላም ከተማ ያለው እርምጃ እንዲወሰድበት ከዛ በኋላ ህዝቡ እንዲነሳ የሌላውም እንደዚህ ነው የሚያስቡት። ኢትዮጵያ ህዝብ ደግሞ ይህንን አያደርግም። በጣም እንትን ነው፣ አስተዋይ ህዝብ ነው። እና በሁለተኛ ደረጃ ይሄ ምልህ አሁን ወደ ሽምቅ አስገቡትና ልክ ኦፊሻል እኮ የሚያደርጉት የነበረ ነው። ጋምቤላ እኮ ሰውን ይጨፈጭፉ ነበር ሰራዊት አዝምተው። ኦጋዴን እኮ በጀት የታገዘ በሄሊኮፕተር የታገዘ እኮ ጭፍጨፋ አድርገዋል። የትም ቦታ ይህንን ሲፈጽሙት ነው የኖሩት። ስለዚህ ይህንን የሚያደርጉት ግን አሁን አላማው አጸፋዊ እርምጃ እንዲወሰድና እንትን ያው እንደለመዱት በውሸት ፕሮፓጋንዳ ለመጮህ ነው። በነገራችን ላይ ውሸት ፕሮፓጋንዳቸው አሁን እየከሰመ ነው። በዳያስፖራው፣ በማህበራዊ ሚዲያው፣ በሁሉም አቅጣጫ፣ በዲፕሎማሲው መስክ፣ በሁሉም መስክ ያለው እንቅስቃሴ በጣም አበረታች ነው እና የእነሱን ፕሮፓጋንዳ የሚያቀጭጭ የእነሱን ውሸት የሚያጋልጥ ነው። ስለዚህ እንደውም ቀደም ብሎ ይሄ ነገር ተጀምሮ ቢሆን ኖሮ ይህን ያክል ጉዞ መጓዝ አይችሉም ነበረ። ግን ያው ቅድም እንዳልነው የትግራይ ቲቪም የራሱን አስተዋጽኦ ነበረው። ስለዚህ ይህን ያክል መጓዝ አይችሉም ነበር። አሁን ግን የተጀመረው በጣም ጥሩ ነው እና ይህን የሚያደርጉ ያሉት ይህን ትንኮሳ ሆነ ብለው ነው። ሁለተኛ እርዳታ እንዳይገባ እኮ እያደረጉ ነው። በዚህ ትንኮሳ ውስጥ መኪኖች ቆመዋል። በአፋር ሊገቡ የነበሩ መኪኖች ቆመዋል።
እና ሆነ ብለው ነው በነገራችን ላይ ከትግራይም ሰው እንዳይወጣ ህይወቱን እንዳያድን ድንበር ዘግተዋል። ካንድ ክልል ወደ አንድ ክልል ወጣቱ መንቀሳቀስ አይችልም። በግዳጅ ወደ ጦርነት እየወሰዱት ነው። በውዴታ ማቴል ከሆነ በግዳጅ እንወስዳለን፣ በግዳጅ ደሞ አልሄድም እምትል ከሆነ እንገላለን ተብሏል። ስለዚህ ይሄንን ሆነ ብለው ነው ይሄንን ትንኮሳ እየፈጸሙ ያለው። በአንድ በኩል ጄኖሳይድ እየተፈጸመ ነው፣ በአንድ በኩል ደግሞ የኛ ክልል ቀድም የተቀስከው ወደ 100 ሺህ የሚሆን ኃይል አለን እንዋጋለን መሄድ እስክንችል ድረስ ምን እንሄዳለን የሚል ሐሳቦች የገለጸበት ሁኔታም አሉ። በእውነት አሁን ትግራይ ክልል ላይ ጄኖሳይድ አለ እሱ እንደሚለው ወይስ ምንድነው? እርስ በርስ የሚጣረስ ነገር ስለሆነ ሁለቱ ሐሳብ የለም። ይኸውልህ መጀመሪያውን እኮ በውሸት ነው። አንድ ነገር ልንገርህ እኮ ሀያ ውስጥ 360 ሰዎች 67ቱን በአራት በአራት በሆነ ቦታ ውስጥ አስረዋቸዋል። ስም ዝርዝራቸው ሁሉ አለኝ ነው የአብዛኞቹ እና ባንዳና ሁለተኛ ባንዳ ብለው ሁሉ የመጀመሪያ ባንዳና ሁለተኛ ባንዳ ብለው ሁሉ ስም ቀይረውላቸዋል። እስከዛሬም ገለዋቸው ሊሆን ይችላል። እና ከመከላከያ ጋር ሰላም ትባባሉ ነበረ፣ ደግፋችኋል፣ ብልጽግና አባል ናችሁ ምናምን። የ71 ዓመት አዛውንት የሚደበደቡበት የሚታሰሩበት ነው። ለእነዚህ ሰዎች መታሰራቸው ብቻ አይደለም በስቃይ ውስጥ በቀን አንድ ጊዜ ነው ቆሎ እንኳን የሚያገኙት። በጣም በአስከፊ ስቃይ ውስጥ ናቸው። እየተገደሉ ነው ሰዎች፣ በጣም ብዙ ሰው እየተገደሉ ነው። ይሄ እንግዲህ ምንም ቢሆን ተደብቆ የሚቀር ነገር አይደለም። እኔ አሁንም ደጋግም የምጠይቀው ነገር ምን መሰለ፣ የእነዚህን ሰዎች የሚደግፏቸው ሰዎች እንዴ እዛ እየተገደለ እየተገረፈ እየታሰረ እየታረደ ጭምር ያለው እነም ብዛን ያቺ የዘጠኝ ወር እርጉዝ እግሯን አርደው ሌላኛውም እነዚህን ሰዎች እንደዛ ሌላኛው መምህር የልማት ስራ ሲሰሩ የነበሩትን ሰዎች እንደዚህ አርደህ ሬሳቸው ሲቀበር አውጥተህ እያቃጠልክ እልል የሚለው ሰው ምን ጤነኛ ነው? እና ምንድን ነው የሚፈለገው? ጄኖሳይድ ተፈጸመብን ትላለህ በውሸት። እንደገና ደግሞ ራሳቸው የሚፈጽሙትን ነገር እሰይ ብለህ የምትደግፍ ከሆነ ለነገሩ የሚደግፏቸው የእነሱ ቤተሰቦች አካሎች ናቸው። ግን ሌላኛው የተማረውን ክፍል የምትለው ፊደል ቆጠረ የምትለው ይህንን ነገር እንዴት ነው የማያወግዘው? እነዚህ እኮ ትግራውያን ናቸው እኮ እየሞቱ ያሉት። ለእነሱስ ማን ይቁምላቸው? ማነው ድምፅ የሚሆንላቸው? እየገደሏቸው ያሉት እኮ እነ ጌታቸው ረዳ ናቸው። ስለዚህ ጄኖሳይድ ራሳቸው ነው አሁን ይህንን እየፈጸሙ ያሉት እንጂ ይኸው ራሱ እኮ አመነ። ቀድም እንዳልኩ በረሃብም በግድያም ነው ይህንን እያደረሱ ያሉት። በረሃብ እኮ ከገደልኩ ጄኖሳይድ ምን ይለያል? መንግስት በነበረበት ጊዜ አንድ ሰው ሳይሞት አሁን እየገደሉ ያሉት ሰው ራሱም እንዳመነው ሰው እየሞተ ከሆነ ከዚህ በላይ ጄኖሳይድ የለም። ጥሩ። ከዚህ ጋር ተያይዞ ምናልባት በቅርቡም እንግዲህ የተጀመሩ ንቅናቄዎች አሉ። በተለይ የትግራይ ህዝብ በሌሎች የኢትዮጵያ አካባቢ የሚገኙ የትግራይ ተወላጆች ከዚህ ቡድን ጋር ያላቸው ግንኙነት ምንም አለመሆኑን የሚያሳዩ መድረኮች ለማዘጋጀት እየተዘጋጁ እንደሆነ መረጃ አለኝና አንድም በሰላማዊ ሰልፍ አንድም ደግሞ ደንብ በመለገስ የተለያዩ ፕላትፎርሞች ተዘጋጅተው እንደነዚህ አይነት እንቅስቃሴዎች እየተሰሩ ናቸው ያሉት እና እንደ የትግራይ ህዝብ በዚህ ሰዓት ያው ሀገር እንደ ሀገር ዘመቻ ላይ ነው ያለችው። ይሄ ዘመቻ በድል እንዲወጣ ወይ ደግሞ ሀገር እንድታሸንፍ በማድረግ ረገድ ምንድን ነው ማድረግ ያለበት? በተለይ ደግሞ ከትግራይ ውጭ አሉ የትግራይ ተወላጆች ማለት ነው። አዎ በትክክል ይሄ እንግዲህ በቀደም ዕለት ታይቷል። አቶ ዛዲግም የስብሰባ መሪ ነበሩና በጭራሽ አልጠበቅኩትም እንደዚህ አይነት መንፈስ፣ እንደዚህ አይነት ቁጣ፣ እንደዚህ አይነት መድረክ ህዝብ አልጠበቅኩም ነበር ብለዋልና በርካታ ሰዎች እንግዲህ ሀሳባቸውን ሰጥተዋል። ከመከላከያ ሰራዊቱን ጎን ለመሆን የትግራይ ተወላጁ በልበ ሙሉነት ነው ያንን በፈቃደኝነት ሲናገር የነበረው። ለመሰለፍ ደም በመለገስ ተቃውሞ ሰልፍ በመውጣት ቀጣይነት ያለችው ስራዎች አሁን ምን ላይ መሰለ፣ ይሄ ባለፈው ስህተት መደገም የለበትም። ትግራይ ምንም ይሁን ምን ከዚህ ከሽፍታ ቡድን ነጻ ትወጣለች። ከዚህ በኋላ እያንዳንዱ ከተማ በሚያዝበት ወቅት አንድ የቀረበው ትክክለኛ ሀሳብ እንደ ከዚህ በፊቱ ይሄ እዚህ አስቀምጠ የምትቀልበው አመራር የሚቀጥላል አይደለም። ይሄ በጭራሽ የሚታሰብ አለ። ወጣቶች አሉ መስራት የሚገባቸው። በቀደም ዕለት ተነስተዋል። ነቢዩ ስሉን ማን ያባረረው? መጀመሪያ መከላከያ ሰራዊቱ ኮክ ሲገባ አብሮ የገባ እኮ ነው መቀሌ። የህወሓትን ቢሮዎች ገነጣጥሎ ጽሁፎች ምናምን እንትን አድርጎ ህዝቡን ሲያረጋጋ የነበረ ነው። እንደዚህ አይነት ሰዎች በህወሓት ዘንድ አይፈለጉም። የህወሓትን ማሊያ ቀይረው የሚጫወቱት ሰዎች ናቸው ይህንን ድርጊት የሚፈጽሙ ያሉት። አሁን ታችኛው አመራር ይሰራ የነበረው ወጣቱ አዲስ አስተሳሰብ ያለው ለውጥ የሚፈልግ ኃይል አይተናል፣ መድረኩ አሳይቷል በተደጋጋሚ። ይሄ አንድ ከዚህ በፊትም ዝግ በሆነው ስብሰባም የበቀደሙ ስብሰባ ላይ የእምብዛም የሻማ ስነስርዓት ላይ በሙሉ እየታዩ እነዚህ ልጆች አብዛኞቹን አገኛቸዋል። እነሱ ብቻ አሉም ብዙዎች አሉ። ስለዚህ ሄዶ ጦር ግንባር ድረስ በመሄድ ለመከላከያ ሰራዊት ሁሉ ድጋፍ ለማድረግ ሁሉ ነገር ፈቃደኞች የሆኑ ወጣት አንዳንዶቹም እንዘምታለን ያሉ አሉ። ምንም እንዘምታለን ብለዋል። ስለዚህ
ይሄ ለውጥ ኃይል እንዳይኖር ነው የተደረገው በማን በጊዜ መስተን አሁን የሚቀጥለው ምንድነው መሆን ያለበት ይሄ ኃይል ተደራጅቶ እያንዳንዱ ቦታ ላይ ፕሮፓጋንዳ መስራት ይሄ ሚዲያ ጀመር ነው እኮ ለዛ ሬዲዮዎች ተደራሽነት አላቸው ከቲቪ ይበለጠ ስለዚህ የትግራይን ህዝብ እያንዳንዱ ወጣት እያደረገ ያለውን ነገር እናሳያለን ስለዚህ መስተዳድሩ ይሄ አሁን ያለው የእንትኑ ሰው እኔ ለውጥ ፈላጊ የሆነው ኔታችኛው አመራር በመያዝ በእያንዳንዱ ቦታ ላይ የህዝብ ማንቃት ስራ ህዝቡ እንግዲህ በደንብ አይቶታል ይሄ ጥሞና ጊዜ ብቻ ሳይሆን ከባድ ነው የትግራይ ህዝብ ካሳለፈው ከ30 ዓመት እቺ አንድ ወር በጣም የከፋሽ ነች በቀደም አንዲት የመጣሽ ልጅ ነበረች ያገኘኋት በጣም አስከፊ ነው አለችኝ ህዝቡ ተረድቷል ብዙ ነገር አብዛኛው ቦታ ላይ ስለዚህ ይሄን እንዲቀጥል የሰው ኃይል ማደራጀት ያስፈልጋል ከዚህ ከወዱ